ኢዚ ያነጋግራቸው አምባሳደሮችና ዲፕሎማቶች እንደገለጹት ኢትዮጵያ በጀመረችው ለውጥ በርካታ ስኬቶችን ያስመዘገበች መሆኑን ገልጸዋል። ሀገሪቱ በስኬት ጉዞ ውስጥ በርካታ ፈተናዎች ያለፈች እንደመጣች አመልክተው በአሁኑ ወቅት በምዕራባውያን በኩል እየደረሰ ያለው ዲፕሎማቲክ ጫና ሌላኛው ፈተና መሆኑን አውስተዋል። ኢትዮጵያ አሁን የገጠማትን ዲፕሎማቲክ ጫና በድል ለመወጣት ዘርፈ ብዙ ርብርብ ማድረግ እንደሚጠበቅባት አመልክተው ሁለገብ ዲፕሎማሲ እንቅስቃሴ እንደሚያስፈልግም ነው የገለጹት። በዚህም ኢትዮጵያን በመወከል በተለያዩ ሀገራት መንቀሳቀሱ ዲፕሎማቶች የኢትዮጵያን እውነታ ለማሳወቅ ከመቼም ጊዜ በላይ ዝግጁ መሆናቸውን ነው ያረጋገጡት። ሁለገብ የተዋቀረ የዲፕሎማሲ እንቅስቃሴዎች ያስፈልጉናል። ይሄ ማለት ለዓለም አቀፍ ማህበረሰቡ የኢትዮጵያን ጥቅም ማሳወቅ፣ ኢትዮጵያ ያላትን ደሞ እውነታን ማስረዳት ይኖርብናል። እሱን ለማድረግ ደሞ ዲፕሎማቱ ከምንም ጊዜ በላይ አሁን ዝግጁ ነው። እኛ ዲፕሎማት ስንባል ቢሮ ገብተን ሰርተን ወተን እንደገና ዲዛይን ሩቲን ሳምን ሰራ ሰዎች ብቻ አይደለንም። ዲፕሎማት ወታደር ነው። የመከላከያ ሰራዊታችን የሀገር ጠባቂያችን ለህይወታችን የነበረውን ትልቅ አለ ብለን ምንመካበትን ሊደረምስ የሞከረው ጠላት ወደኛ ሊመጣ አይችልም ብለን አንገምትም። ስለዚህ እኛው የነቃን ወታደሮች ሆነን ጠብቀን በሚመጣብን አሜሪካንም ታምጣ ምዕራባውያንም ያምጡ አለን የሚሉ የተቆፈሱ ልባቸው ያበጠ የፈለገውን ይበሉ እኛ ያንን ክፉ ተግባራቸውን ከማጋለጥ በእውነት ስለእውነት በእውነት ቆመን ከመመለስ ወደ ኋላ አንልም። በዲፕሎማሲው ዘርፍ በኢኮኖሚ ዲፕሎማሲ ፐብሊክ ዲፕሎማሲ ሀገራችን ገጽታ ከመገንባት አንፃር ለሁሉም ዓለም አሁን ያለውን ሀገራችን ውስጥ ያለውን ነባራዊ ሁኔታ ከማሳወቅ አንፃር ሁላችንም ዲፕሎማቶችም አገር ቤት ያለው ህዝብም ባንድ መቆም አለብን። ዲፕሎማቱም በመረጃው ራሱን አፕዴት ያደረገ መረጃውን ትክክለኛ መረጃውን መረጃት ሲዛባ ባንድ በኩል ውሸት ሲደጋገም እውነት ይመስላል ነውና ይሄንን በማጋለጥ ውሸትን በማጋለጥ አገራችን ዲፌንድ ማድረግ አለብን። ስለዚህ በዚህ ረገድ ደግሞ በመናቀው ተለምዷዊ የዲፕሎማሲም ሆነ በዲጂታል ዲፕሎማሲው በሁሉም ዘርፍ ሁላችንም መንቀሳቀስ አለብን። አምባሳደሮቹና ዲፕሎማቶቹ የኢትዮጵያ እውነታን የመልማት ፍላጎት ቁርጠኝነት የማሳወቅ ስራ ከመቼውም ጊዜ በላይ ያከናወኑ መሆኑን ገልጸዋል። ሆኖም ኢትዮጵያ በለጠ ከፍ ብላ እንደታይ የሁሉም ዜጋ ርብርብ እንደሚያስፈልግም ገልጸዋል። አችን እጅ ለእጅ ተዋብረን ለሀገራችን ስንቆም ነው ዲፕሎማቱ በዲፕሎማቱ እንዲፕሎማት ሌሎች እንግዲህ ያንዳንዱ በሞያው ከቆመና ለኢትዮጵያ እንግዲህ ኢትዮጵያ አንድ ስትሆን ነው ብዙ ጊዜ እንግዲህ በታሪካችን እንደምናውቀው አንድ ስንቆም የሚመጣው ጥላት መመከት እንደምንችል ታሪካችን የሚያሳይ ነውና ይሄ አሁን የሚደረግብንን ጫና ግዛዊ ብዬ ነው የሚወስደው። ነገ ምናሽነፍ ይሆናል። ሀገራችን ያው ሪፎርም ያካሄደች ነው። በዚህ ሪፎርም ውስጥ ደግሞ አንዳንድ የሚነሱ ኢሹዎች ሊኖሩ ይችላሉ። እንደምታውቁው በአለም አቀፍም ሆነ በአገር ውስጥ አንዳንድ ነገሮች የሚነሱ አሉ። ሆኖም ዋናው ቁም ነገር የኛ የኢትዮጵያውያን ጥንካሬ ነው። ስለዚህ እኛም አሁን ስራችን የሀገራችንን ጥቅም ለማስጠበቅ በጋራ መረባረብ ነው። ባውን ወቅት በርካታ የውጭ ኃይሎች በአገሪቱ ላይ ከፍተኛ ጫናን ያሳደሩ በመሆኑ ይህንን ለመመከት የዲፕሎማሲ አቅምን ማጎልበት እንደሚገባም ገልጸዋል። በተለይም በመገናኛ ብዙሃን የሚተላለፉ የሐሰት ዘገባዎችን በተደራጀ ዲፕሎማሲ ዘመቻ መመከት እንደሚያስፈልግም ኢዜአ ዘግቧል።